ተመልካቾቻችን ኤንቢሲ ቀዳሚ የቀጥታ ስርጭትን ነው እየተከታተላችሁ የምትገኙት። እጅግ ደስተኛ እንደሆናችሁም ደግሞ እምነታችን ነው። አሁንም እንቀጥላለን። አብራችሁን ስለሆናችሁ ደግሞ እጅግ አድርገን እናመሰግናለን። ግጥም ልንሰማ ነው። እውነት ነው። እንግዲህ በከተማችን የተለያዩ የኪነ ጥበብ ምሽቶች ይከናወናሉ። መዘው ተረም ተለምዷል። ብዙ ሰዎችም ደግሞ እንዲወዳሉ ቦታዎች ይሄዳሉ። እንግዲህ መቅረዝ ደግሞ አንዱ ነው። ወራሃዊ የስነ ጽሁፍ ምሽት ነው። ግን ስነ ጽሁፍ ብቻ አይደለም፣ ግጥም ብቻ አይደለም። በጣም ብዙ ተሰጥኦ ያላቸውም ደግሞ ሰዎች ወደዛ መድረክ ሄደው አቅማቸውን የሚያሳዩበት ትልቅ መድረክ ነው። በወጣቶችም ነው የሚዘጋጀው። በዚህ መድረክ ላይ አዘጋጅም አቅራቢም የሆነችው እንግዲህ መንበረ ማርያም ኃይሉ ዛሬ ስቱዲዮአችን ተገኝታለች። ከሷ ጋር እንግዲህ ትንሽ ቆይታ እናደርጋለን። ግጥሟን ታነብልናለች። መጀመር ትችያለሽ መንበረ፣ እንኳን ደህና መጣሽ። መጀመሪያ ዛሬ እንግዲህ ያዘጋጀሽልን ግጥም በጋራ እንስማ። እሺ፣ ሁለት ግጥም ነው በተከታታይ አንብቤ ወርዳለሁ። እሺ። ከቃል ዘፍጥረት መገለጥ በፊት ያለን ዘላለም ገጣሚ ያውቃል። የተሸከመው የፊደል አካል ከውሃ መንፈስ እኩል ይገዝፋል። ቃል ይዞ ጸና በሰማያት ልብ በምድር ገላ፣ መዝሙር ቢሸከም እንደ ክራር ክር አጥንት ይላላ። ህማም ሆነብኝ ፈውስም ሆነልኝ፣ አልፋ ኦሜጋ የሆነልኝን እንድጸናበት ጊዜ ሹምልኝ። ቃል ሊቀ ካህን የረጋ ቀለም ውሃ መልክህን፣ የፊቱን ብርሃን አልችልምና ስጠኝ ጀርባህን። አይቸው ልቁም አልፋ ዘላለም መጀመሪያህን። መጀመሪያ ምሽት ነበር ኃያል ጽልመት ጥቅጥቅ ያለ፣ ከዚህም በፊት ሌላ ብርሃን ሌላ ቃል መለኮት አለ። ብርሃን ነበር ሌት የሰራ፣ ብርሃን ነበር ቀን የጠራ፣ ጊዜ ነበር ሌላ መቅድም ታላቁን መንገድ የመራ። ገጣሚም ይህንን ያውቃል መንገድ ነው በፊደል ተራ። ፊደል ተራ ግድም ሰው ተወለደበት በጠባቡ ግርግም፣ ደግሞ ሌላ ብርሃን ደግሞ ሌላ ኮከብ ደግሞ ሌላ ጅራፍ ደግሞ ሌላ ዋሽንት ሌላ መዝሙረኛ ሌላ አጽናፍ ዓለም ሌላ ውብ ዘላለም። በሰመመን ሞቶ በታመመ ገላ በተቀደደ ልብ የህይወትን ትንፋሽ በስሱ ማለዘብ እየቆጠቆጠ ከስቃይ ይቀዳል የተስፋ ውብ ቅኔ። ደስታ ጣፋጭ መብል ከህይወት ስብራት የተገኘ መቅኔ ምጠጥ የሐዘንን መረቅ ጭልጥ እሰይ ሞት ሆይ መጣሁብህ ዘላለምን ወሰድኩብህ። በኮከቤ መንገድ ሰራው በጅራፍ ዜማ ባጀው በብርሃን ቃልና አየው በዝማሬ ውብ ጀርባውን ውብ ሀመልማል ውብ መሀልይ ቃል ቡሽራ የገጣሚ ክብር ተክል። ምን ቀረህ ከጫካው ከሳር ከቅጠሉ፣ ምን አለ ከውሃ ከሜዳ ገደሉ፣ ራስ ጋር ቆየኝ ልብህ አይቀርብም ወይ በስክነት በትፍስት ለመደላደሉ። አትንካቤ ሎሚ ተክልኝ አትይብኝ ኮሽማጥሬን፣ አትረብሸው ዋርካ ልጄን፣ አትዘንጥፈው ቴምር ልጄን። አትንካብኝ ባሳደግኩት አትምጣብኝ፣ ልብ አርግልኝ የልቤን ጌጥ አትይብኝ። ተው ከፍታ አይደለም ሜዳ ሁሉ፣ ስጋ አይደለም በሩ ሁሉ፣ ስውር ግጣም አለው በነፍስ የሚከፈት የትዝታ ውሉ። እዚህ ከእኔ ስፍራ ጽድ ከሞላበት የዥግራ የቆቅ ድምፅ ከሚፈነጭበት ከጠባቡ መንገድ ጥቂት ፈቀቅ ብሎ ከዝንጀሮ ገደል በቀኝ ተገንጥሎ ዥው ብሎ የሚፈስ ፏፏቴው አጠገብ አንዱ ጉጉት አለች ድምጿ የማይጠገብ ውሃ ቁልቁለቱን ከድንጋይ ሲላጋ ቅጠል ከንፋስ ጋር ለፍቅሩ ሲተጋ ያንን እየሰማች ያንኑ ስታዜም ዘመን ለኪነቱ ሾማታል ምንጊዜም። ተፈጥሮ ኪነት መሻቴን ግነት የትውልድ ጫወት ከሁሉም አይነት አይኔ ማተረ ከሁሉም አይነት የሳቄንም ጠበል በቁሙሉ ነከር ቋጥኝ እየጨበጥኩ ታችዮሽ መንደርድር ፀሐይ ድብብቆሽ አየሁ አላየሁሽ አንድ ራሴን ትቼ የኔ እስከ የት ልሽሽ እንጂ አላት ደግሞ ለግለቷ ምንስ ማብረጃ አላት። ትሁት የዛፍ ከልል ለእኔ ባያውቅባት አረፍኩ አመለትኳት በውሃ ሸሸኋት ማታ ለጀንበር ወግ ለናፍቆት ቀጠርኳት። ቀኑ ሙሉ ቀን ነው ግማሹን ያለሁት ግማሻቸው አይንም ከፍቶኝ ተለየሁት። አሁን ከጫካው ነኝ የራሴን ልሰደድ ሲከፋ ሳር ቅጠሉን ሳይቀር ያደርጉታል ዘመድ። ንፋስና ቅጠል ውሃውና ድንጋይ ልዩ ልዩ ጠረን የጣፋጭ ፍሬ መብል ከትዝታይ ጋር ደርሶ ሲተባበር ይኸው ግጥም ጻፍኩኝ ተው ብዬ ለመንገር ተው ለማለት ግጥም ይኸው ሁሉ ተረክ ሰሚው ነው አንባቢው በዚህ የምባረክ። አየህብኝ አይደል ተፈጥሮን ለማስዋብ የመሻቴን ግነት
أهون كقتل سيسادد نفاس قلبوت إنجي أسميتين هنات أزش كسبت مهل يهي هلو فكر اندقود سيكوان زي ما كنافكوت قار ولو ستنتن اندي تياك أتاتال عندي تكنات درسا موردين مفتن تو يميل هارقين في دلاي مبتن إنجوا لانتا سياك أتالو يكا في دل آكا الله يكرتان مسبسب بأرات في دل قال كيامين مارقب يكرتا سلامنو يكر مالت فكر نفس يستفسهال كزيه اللو مشمر واو بتاعنا مسكنا المنبر انا قرات لي يا فيتاچن حموسي مثلني لا رل دغمو حموس جنبوت 3 كاسانجوس بروز بيسترو ريستورانت نا ارت غاليري وسط يا سنه صوف مشتاچن يكايدال ك 11 ساعات جمرو እንግዲህ ይሄ ጥሪ የደረሳችሁ ሁሉ ብትመጡ እጅግ በጣም የምታተርፉበት ቆንጆ የስነ ጽሁፍ ፕሮግራም የኪነ ጥበብ አጠቃላይ ሙዚቃም ስነ ግጥምም የመጽሐፍ ተረኮች የሚደመጡበት ተላላቂ የሆኑ ሰዎች የሚዘከሩበት አሁን እየሰሩ ያሉ ጎበዝ የሆኑ ወጣቶችም የምንዘክርበት ቆንጆ መድረክ ነው በጣም እናመሰግናለን እኛም አንቀርም ተመልካቾችም ደግሞ ይሄንን ደግሞ መልእክት የደረሳችሁ ሁሉ በርግጠኝነት በዚህ የግጥም ጉባኤ ላይ ካፈላሉ ብዬ አስባለሁ።